عندبت اسات نو يلال يقتلل شكون يقتلل يو ار اغلي بلوت اسقيا مينش بلوت بتام اطر قال لي تناكرات سوست فيدل لي نكر كن يا انديت اندغودات انديت بريك اندادرغات قلد يمسلاچو لجوچ لا يمناغروت نغرال ቀይናቸው ሁሉ እቺ ግን ከየት ነው መጣችሁ ባርቾ ብለው ከጸልስም ያወጡለት ወደፊት ኮንፊደንስ የሚያሳጣትን ነገር ያደረጉ እንደሆነ ያውቁ ወዳጁን የሚነቅ አምሮ ይጎደለው ነው አስተዋይ ግን ዝም ይላል ስለምትናገሩት ስለያንዳንዱ ቃል በፍርድ ቀን መልስ ተሰጡበታላችሁ ተብሎ ለመስማት የፈጠንክ ለመናገር የዘገየ ሆን ይላል አምሮአችን ውስጥ ያለው ሐሳብ ተቀይሮ ነው በንግግር የሚወጣው ስለዚህ ቃላት ራሳቸው የተለወጡ ሐሳብ ናቸው ሐሳብ ደግሞ ምንድነው ካለን ኢነርጂ ነው ማይንዳችን ውስጥ ያለው ሐሳብ ኢነርጂ ነው ስለዚህ ሄደው መስበር ይችላሉ መስራት ይችላሉ አቅም አላቸው thoughts become words and words become actions and actions become habits and habits become character ይባላል ስለዚህ ቃላት ሐሳብ ተለውጦ የሚመጣ ኢነርጂ ነው ማለት ነው ቃላት እንደዚህ ናቸው ቃላቶች ፖዚቲቭ ሊሆኑ ይችላሉ ኔጌቲቭ ሊሆኑ ይችላሉ ኔጌቲቭ ሐሳቦች አሉታዊ ሐሳቦች አምሮ ይስካሉ ኔጌቲቭ ቃላቶች ከውስጥ ይወጣሉ ስድብ የንዴት ቃል ቁጣ ቃል ሚስህብር ነገሮች ካንደበት ይወጣሉ አምሮ ይስ ደግሞ ፖዚቲቭ ቶት ካለ ፖዚቲቭ ሐሳብ ከሆነ ያለው ፖዚቲቭ ቃላቶች ይወጣሉ የቃላትን አቅም ለማሳየት ምሳሌዎች ልስጥሽ አንዲት ዶክተር ሶስና የምትባል ሴት አለች ፒኤችዲ ያላት በፊልዷ ፒኤችዲ የሰራች ዶክተር ነች በጣም ፕሮፌሽናል ነች እና ቤተሰቦቿ እንዳገኘች ጠየቁኝ ለምን እንደው ስላቸው ሰው አታገኝም ግብዣ መሄድ አትፈልግም ሰው መተዋወቅ አትፈልግም አላገባችም ሰርግ መሄድ አትወድም ስትሄድ ግብዣ ከሄደች በጣም ትጨነቃለች ትረበሻለች ሰርግ ከሄደች በጣም ትረበሻለች ትጨነቃለች እና ከሰው ጋር ተገናኙ እኛ ደግሞ እንድታገባን ፈልጋለን መለወጥ አለባት አሉ ከዛ አገናኙ አሜሪካን ሀገር ነው የምትኖረው ቤት አላት paid off የሆነ ፕሮፐርቲዋ መኪናዋ የምትነዳው በጣም ውድ መኪና በቃ በመድር ላይ ሰክሰስፉል የምትያቸው ሰዎች አይነት ነች ችግሯ ምንድነው ይሄ አንዛይቲ ኒውሮሲስ የሚባል የስነ ልቦና ችግር አለ ፍራት ፍራት ማለት ድንገት ፍራት ፍራት ማለት መደንገጥ ማላብ ልብ መምታት እንደዚህ ነው አንዛይቲ ኒውሮሲስ ማለት እና ከዚህ ተሰቃያለች ሌላ ደግሞ ፓኒክ አታክ አላት ድንገት ይመጣና ፍራት አታክ ያረጋታልና በጣም ትደነግጣለች ስለዚህ ሰው አቮይድ ያረጋች ከስራው ውጪ ሰው ማግኘት አትፈልግም ሰርግ መሄድ አትፈልግም ሶሻል ያለበት ቦታ ጋዘሪንግ ያለበት ኤክስፖዝ የሚያረጋት ቦታ መሄድ አትፈልግም ከኔ ጋር ማውራት ጀመርን እንድነው ምክንያቱ ለዚህ ብዬም መጠየቅ ጀመርኩ ከብዙ ካውንስሊንግ በኋላ ልጅቷ ቆንጆ ልጅ ነች በጣም ለዛ ምክንያት የሆነው ምንድነው አስቀያሚ ነኝ ብላ ታምናለች ሴቶች ሁሉ ቆንጆ ናቸው እኔ ግን አላምርም ብላ ነው የምታምነው ስለዚህ ወደ አንድ ቦታ ወደ ሰርግ ይሆን ወደ ግብዣ ስትሄድ እነዚህ ሁሉ ሴቶች ሲያምሩ እኔ ግን አላምርም ብላ ነው የምታምነው እንደማታምሪ ማን ይነገርሽ 12ኛ ክፍል ይያለች ቦይፍሬንድ ነበራት እና ከቦይፍሬንዷ ጋር የተወሰነ ጊዜ ካሳለፉ በኋላ ሲለያዩ አንቺ ሴት ሁሉ ቆንጆ ነው አንቺ ግን you are ugly ብሏታል you are ugly ብሏት አስቀያሚ ነሽ ብሏታል አልመታትም አልደበደባትም ምንድነው ያረጋው አል ተናገረው ቃል ወረወረባት you are ugly አስቀያሚ ነሽላት ያ ውስጧ ገብቶ ከሷ ጋር ተዋህዷል አምናዋለች የነገራትን ነገር አምናዋለች she was convinced እና አምናው ከsubconscious mind ውስጥ ተቀምጦ አሁን ወደ public ስትወጣ ያ ነገር ነው የመጣባት ያንን ቃል በትረሳው ግን ውስጧ የነገራትን ነገር ስላመነችው confidence አሳጥቷታል አላገባችም ሰርግ መሄድ አትችልም ግብዣ መሄድ አትችልም በጣም አጭር ቃል ነው የተናገራት ሶስት ፊደል ላይ ነገራት ግን ያ እንዴት እንደጎዳት እንዴት ብሬክ እንዳደረጋት ስብእናዋን እንዴት እንደጎዳው ከ10 ምናምን አመት በፊት የተነገራት አንድ ጎረምሳ የነገራት ቃል እንዴት እንደጎዳት ማየት ትችያለሽ ቤተሰባችን ውስጥ ዘመዶች ይመጣሉ አክስቶች ይመጣሉ አጎቶች ይመጣሉ ሲመጡ ቀልድ እየመሰላቸው ልጆች ላይ የሚናገሩት ነገር አለ
እንዴ እቺን ትለያለች ከቤተሰቡ ሁሉም ልጆቹ እኮ ቆንጆች ናቸው አንቺ ምን ሆነሽ ነው ቀይናቸው ሁሉም እቺ ግን ከየት ነው የመጣችው ባርቾ ብለው ቀጽል ስለማይወጡለት they have no idea ምን ያህል ስብእናዋ ላይ ጠባሳ ያስቀመጡ እንደሆነ ወደፊት ኮንፊደንስ የሚያሳጣትን ነገር ያደረጉ እንደሆነ ያውቁ ስለዚህ ቆዳል ወደ መጽሐፍ ቅዱስ ደግሞ ስንመጣ ስለኛ ሲናገር መጀመሪያ እንዴት አስቸጋሪ እንደሆነ ይናገራል አንደበት አንደበት እሳት ነው ይላል ያቃጥላል ጫካውን ያቃጥላል ሰው ፈረስን መግራት ይችላል ልጓም አስገብቶ ሰው መርከብን የሚያክል ነገር ወደ ፈለገው ነገር ማንቀሳቀስ ይችላል ነገር ግን አንደበቱን ግን መክታት አልቻለም ይላል ከዛ አንደበቱን ሳይገታ ልቡን ያሳተ እግዚአብሔርን ማምለክ የሚያመልክ ያለ ከመሰለው አምልኮ ከንቱ ነው ይላል ምን ማለት ነው አንዲት ሴት ቤተክርስቲያን ሄዳ ዘምራ ጸልያ ጾማ ቤት ስትገባ ሰራተኛዋን ሙልጭ አርጋ ከሰደበቻት አበላሸችው አስቸጋሪ ነው ግን እንድንገታው ግን ይፈልጋል ምንድነው እኛ አድርጎ የተባልነው አንደኛ መጽሐፍ ቅዱስ ዝምታን ኢንካሬጅ ያደርጋል አስተዋይ ግን ዝም ይላል ይላል ወዳጁን የሚነቅ አምሮ ይጎደለው ነው አስተዋይ ግን ዝም ይላል ለመናገር ጊዜ ያለው ይላል መክበብ ደግሞ ዝም ለማለት ደግሞ ጊዜ ያለው ይላል ስለዚህ አስበን እንድንናገር ዝም ማለት ባለብን ጊዜ ዝም እንድንል ያበረታታል ዳዊት አቤቱ ለአፌ ጠባቂ ያኑር ይላል ለአፌ ጠባቂ ያኑርልኝ ባንደበቴ እንዳልስት ይላል መናገር ያለብን ምንድነው መጽሐፍ ቅዱስ ሲነግረን መናገር ያለብን በጫው እንደተቀመመ ይሁን ይላል የሚያንጽ በጫው የተቀመመ ይሁን ይላል የምትናገሩት ነገር ተቀመሙ ተዘጋይቶ ጣፋጭ ሆኖ የሚወጣ እንጂ ክፉ ቃል ካፋችሁ አይወጣ ይላል እና መልካም ንግግርን ለማነጽ የሚጠቅም ይሁን ይላል ያማረ ቃል እንደማር ወለላ ነው ይላል እንደማር ለነፍስ የሚያለም ለነፍስ ጣፋጭ ነው ለአጥንት ጤና ነው ይላል እና እንደማር ወለላ ነው ይላል ስለዚህ ምንናገረው ነገር እንድንጠነቀቅ እንድናስብበት ይነግረናል ውጤት ደሞ እንዳለው ይነግረናል አሁን ጌታ ራሱ ሲናገር ከውስጥ ከሆድ የሚወጣው እሱ የሚያረከስ እሱ ነው ያለው ቃላት ናቸው የሚያረክሱት ስለምትናገሩ ስለያንዳንዱ ቃል በፍርድ ቀን መልስ ተሰጡበታላችሁ ተብሎ ህይወትና ሞት በመላስ እጅ ናቸው ይላል እንዴት ሲሪየስ እንደሆነ ነው የምታዩ ኮንሲኩዌንስ እንዳላችሁ ቃላቶቻችን ያሳያል እና የፋውስ ቃል የሚባሉት እንደዚህ የሚያንጽ ኮምፕሊመንት የሚደረግ የሚጠቅም ነገር ስትናገሪ ያንን ሰው የሚያለመልም ነገር ስትናገሪ ጀነሮሲቲ ነው እሱ ራሱ በህክምና ሁለት ታማሚዎች ኖረውኝ ያከምኳቸው ይሄኛው እድናለሁ ፈወሳለሁ ብሎ የሚያምን ከሆነና የሚናገር ከሆነ ይሄኛው ግን አልቆልኛል እኔ ዋጋ የለኝም በቃ ምንም አይድን ብሎ ካመነ ይሄኛው ይድናል ይሄኛው ለመዳን ይቸገራል ኢቭን እየታከመ ምክንያቱም ማይንዳችን ውስጥ የሚፈጠሩ ኬሚካልስ አሉና የፈውስ ቃላት ካንደበታችን ለራሳችንም በሌሎች ሰዎችም ላይ የምናወጣው ቆንጆ ነሽ ጤነኛ ነሽ you are successful you are doing good በጣም ጥሩ ነው እኔ ብሬንሽን አደንቃለሁ እነዚህ ሁሉ የፈውስ ቃላት ናቸው ያንን ሰው ኢንካሬጅ የሚያደርግ የሚያበረታታ መልካም ቃላቶች ናቸው ማለት ነው የሞት ቃላት ደግሞ ቀድም ያልናቸው በጣም ዲስትራክቲቭ ይሆኑ በራሳችን ላይ ምንናገራቸው ለኔኮ ያሆነልኝ ምልሻል እድሉ የለኝም እኮ ነው ያሆነልኝም እኮ አንዲው ነው በቃ ዘመን የሚያልፈው ለነሱ ነው የሚሆን ለኔ አይሆንም አይሳካልኝ ብዬ በራሴ ላይ ምንናገራቸው ቃላቶች አሉ እና የሆነትም ደግሞ እንደዛ ይሆናል በሰዎችም ላይ ቀድም እንዳልነው አትረባም አትጠቅምም አንተ ጎበዝ አይደለህም ብለን ምንናገራቸው የሚጎዱ የሚሰብሩ ነገሮች ከዛ የርግማን ቃሎች እርግማን ስንናገር ስድብ ስንናገር እነዚህ ደግሞ ሰባሪ ናቸው የሚናገሩት ነገር አስበውበት መናገር አለባቸው ምንድነው የሚያመጣው ነገር ኮንሲኩዌንሱ ምንድነው ውጤቱ ምንድነው ትንሽ አለመቸኮል እንደውም ምን ይላል ለመስማት የፈጠንክ ለመናገር የዘገየ ሁን ይላል ስለዚህ አሰብ ማረክ እንዲህ ብላት ምንድነው ሊመጣ የሚችለው እንዲብል ምንድነው ሊመጣ የሚችለው ብሎ መጠየቅ የማሳሩ ኢሞቶን ጥናት አይቻለሁ the hidden message from water new york times bestseller ነበር በኋላ ቻሌንጆች ነበሩት
سيودو ساينس نو لك هادلهم بلو تكرك روتال هني جن سايو ندوب بت أم بتأوني تجرم كت من الدنيا درجو ببرجكو وها درجنا برجكو لي I love you يميل قال صفو إلى تف البطل overnight يادر يادر اللوها كذا بردون دي سارة رجال كريستالو تشونيل I love you بلو إلى تف البط بتأمي غير ميام مروناتش I hate you I want to kill you ألا هالو لقلي فلقلو برودو ميسفنا وهاو لا يلتفبت كذا يادر اللوهاو وده بردو يلووطال كريستالو چون سياتشو أسك أيامي كريستالو سبير بريالو تمزي تتأممو كريستالو چو وهاو سي بردو بميهون بتكيزي وستو بمايكروسكوب بدارك مايكروسكوب سيتاي كرس ألا چو نگرو چيو تالو كردن بنيا يأرت سرانو يمسلوت أهون I love you يتبالوت وها يا مامرو بتأم جوا سألي سالة شخص إلوش نبي مسلط طلعة شيء ثلاثة فبتش ودقمو سبر بريالو يتأمم ومنم ديفاين ما ترجع شو الناس قرامي نبر ليلة رجعوا دمو تسألوت سألوت نديت سألي بتها درجة وها ولاي يتسألي بت وها بوهلا بردو أرجو بمايكروسكوب سياج شو نزان كرز أو شو نعمة تاون كرز ما منت شيء من ديت ندم يمرو كالتس ألي بت وها سلزي وها አላቶ ቹን ይቀበላል ማለት ነው ፋሲኔቲንግ ነው አሁን በህይወት የለም እዚህ ተጠናው ተናት ግን እጅግ በጣም አስገራሚ ነው እኛ ራሳችን ውሃ ስለሆነ 60% ከዛም በላይ ምድራሱ አብዛኛው ውሃ ስለሆነ የምንናገረው ቃላት ምን ያህል ተጽዕኖ ያሳድራል በእኛ ላይ በብርጭቆ ውሃ ላይ ይሄን ያህል ለውጥ ካመጣ የምንናገረው ቃላት እጅግ በጣም ወሳኝ ነው